መልእክተ ቲዩ ቤተሰቦቻችን እንደምን አላችሁልን? በያላችሁበት ሰላማችሁ ይብዛልን። እንኳን ለደብረታቦር የቡሄ በዓል በሰላም አደረሳችሁ እንላለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመታከብራቸው 9 አበይት በዓላት ውስጥ አንዱ የደብረታቦር ወይም በባህላዊ መንገድ እንደሚጠራው ቡሄ በዓል አንዱ ነው። ታዲያ ይህንን በዓል ኢትዮጵያውያን ሲያከብሩት ባህላዊና ሃይማኖታዊ መሰረቱን እያሰቡ ነው። እኛም በየአመቱ ነሐሴ 13 የሚከበረውን የቡሄ በዓልን አስመልክቶ ለእናንተ ስለ አከባበሩ እና ስለሚከበርበት ምክንያት ልናወጋችሁ ወደድን። አዘጋጅቼ ለእናንተ የማደርስላችሁ የምስራች ትረክበ ነኝ። አብራችሁን ሁኑ። ይህ የቡሄ በዓል የኢየሱስ ክርስቶስ መለኮቱ የተገለጸበት፣ የነቢያት አምላክ መሆኑ የታወቀበት፣ የህያዋንና የሙታን አምላክ መሆኑ የተረጋገጠበት እንደሆነ በእምነቱ ተከታዮች ዘንድ ይታመናል። እለቱ ሲታሰብ ከታቦር ተራራ ጋር ጥብቅ ግንኙነት አለው። ይህ ስፍራም ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር የሚገኝ ስፍራ ነው። የዓለም መድኃኒት ኢየሱስ ክርስቶስም 3ቱን ደቀ መዛሙርቱን ጴጥሮስን፣ ያዕቆብን፣ ወንድሙንም ዮሐንስ በቻቸውን ይዞ ወደዚህ ረጅም ተራራ ወጣ። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ፣ በዚህ መሆን ለኛ መልካም ነው። ብትወድስ በዚህ 3 ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለው። እርሱም ሲናገር እነሆ ብሩህ ደመና ጋረዳቸው። ከደመናውም በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ድምጽ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበርና። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። አይናቸውንም አቀንተው ሲያዩ ከኢየሱስ ብቻ በቀር ማንም አላዩም። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ይህንንም የምናገኘው የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9 ሲሆን በዚህ መነሻነትም የእምነቱ ተከታዮች የቡሄ በዓልን ያከብሩታል። የሚከበርበት ወቅትም የክረምት ወቅት እያበቃ አስጨናቂ ዝናብ፣ ብርድ፣ ደመና እየለቀቀ የሚመጣበት የብርሃን ወገግታ የሚታይበት ነውና ቡሄ በማለት ሰይመውታል። ቡሄ ማለትም ገላጣ የተገለጠ እንደማለት ነው። በዚህ የቡሄ ሰሞንም ልጆች ጅራፋቸውን ገምደው እያጮሁ ይሰነብታሉ። እናቶችም የተለያዩ ለበዓሉ የሚሆን ዝግጅቶችን ሲያደርጉ ይሰነብታሉ። በተለይም ልጆች በእለቱ ጨፍረው የሚበረከትላቸውን ሙልሙል ማዘጋጀት ዋነኛ ተግባራቸው ነው። ታዲያ በዘንድሮው የቡሄ በዓልም ይህ ባህላዊ ትውፊቱ እንዳይረሳ ከአለባበሳቸው ጀምሮ ተዘጋጅተውና አምረው ይህንን በዓል እያከበሩ የሚገኙ ታዳጊዎች አሉ። እነዚህንም ታዳጊዎች ለእናንተ ጋበዝናችሁ። ዩቲዩብ ቻናላችን ላይክ፣ ሰብስክራይብ እንዲሁም ሼር እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሐሳብ አስተያየት በኮሜንት ግለጹልን። Thank you.
ስሜ ሀብታሙ ይባላል። የመጣሁት ከሳሪስ አቦ ምራፈ ቅዱሳን ፈለገ ዮታው ነው ገብር ፍስቅዱስና አቡነ አረጋዊ ገዳም ወጣት ህብረት ነው። እኔ ወጣት ህብረቱ ሙሴ ነኝ። ይሄንን በዓል በድምቀት ለማክበርና እየጠፋ የሚገኝ በዓል ስለሆነ አከባቢው ላይ በደንብ ጎላ ብሎ እንዲታይ ለማድረግ ያህል ነው። ወንድሜ ደግሞ የሚለው ነገር ካለ ከነሱ እኔም አመሰግናለሁ። ያው ስሜ ፋሲካው ፋንታዬ ነው። የመጣሁት ከሳሪስ አቦ ነው። ከሳሪስ አቦ ገብረ መንፈስ ቅዱስና አቡነ አረጋዊ ገዳም የወጣቶች ማህበር ነው። መዝሙር ከፈለኝ እኛም የመጣ ነው በዓሉን በደንብ ለማስተዋወቅና የወጣንበት ዓላማ አለን። ግን እንደዛ ሆኖም ሰው በጥሩ አመልከት አያየንም። እኛን የወጣነው አወጣጣችን አጋጣሚ ሆኖ ይህንን ዝግጅት ያዘጋጀ ነው። ደብራችን ላይ የማይረሳ አንድ ትልቅ ታሪክ በወጣት ማህበሩ ትቶ ለማለፍ ነው እና ይህንን ነገር ካሰብን ቢያንስ አንድ አመት ያስቆጠረናል። ይህንን ደግሞ ዝግጅት ከጀመርን ከአንድ ወር ጀምሮ ነው ዝግጅቱን የጀመርነው። ይህን እንደምታዩት እንዲህ ተውበን እንድንወጣ ያደረጉን ሽሮ ሜዳ ላይ በጎ ህንፃ ላይ አለማየው ልብስ ሽያጭና አከራይ እንዲሁላችንም አምሮብን እንድንወጣ አድርጎናል። ሲቀጥል ደብራችን ላይ የሚገኙ በጎ ፈቃደኛ የሆኑ የቆሎ ተማሪ የነበሩ የበፊት አገልጋዮች እነዚህን አንዳንድ የምናያቸውን ልብሶች ሰጥተው ለዚህ በዓል ብቁና ዝግጁ ሆነን እንድንገኝ አድርገውናል። ግን እንደሚታየው ከሆነ ብዙ ሞሎች ላይና እንደዚህ አካባቢዎች ላይ እኛ ፍቃድ ይዘን የመጣ ነው። ፍቃዱ በአቃቂ ቃሊቲ ክፍለ ከተማ ፖሊስ ጣቢያ ጭምር ነው የተፈቀደልን። ነገር ግን እኛን የመቀበል አቅማቸው በጣም ቀዝቅዞና በጣም ተዳክሞ ነው ያገኘ ነው እና ይህ ነገር ትንሽ የእኛን ስሜት ጎድቶታል። የጀመርነው ጠዋት ከአራት ሰዓት ጀምሮ ነው። ግን አብዛኛው ቦታ አይቀበሉንም። በጣም ያስቸግሩናል። በተለይ ጠበቆችም ያው በእርግጥ እነሱም ስራቸው ነው፣ ግን አይተባበሩንም። በዓል ነው፣ ገብተን ብንጨፍር እኮ ሰው ደስ ይለዋል እንጂ እነሱ አሁን ሬስቶራንት ላይ ገብተን ልንጨፍር ስንላቸው እነሱ ደስ አይላቸው፣ ሌላ ነገር ነው የሚመስላቸው። ይሄ በዓል ነው፣ ገብተን ብንጨፍር ሰው ደስ እያለው ነው የሚሰጠን፣ ራሱ እያስቸገረ አይደለም። እና ይህ ነገር ቢስተካከል አሪፍ ነበረ። ያው በዓል ነው፣ እኛ ሌላ ነገር አይደለም። ቀኑ ጠብቀን እንወጣ ነው። ይህ ነገር የመጣው ባህል ነው። ግን ከባህልነቱ ባሻገር ደግሞ ትልቁና ጎልቶ የሚታየው ነገር ሃይማኖት፣ የሃይማኖት ትልቅ ትውፊት ነው። በደብረ ታቦር የጌታችንን መገለጽ ነው የምናውሰው እና መሀል ላይ እየጠፋ መጥቶ ነበር። ልጆቹም ከእኛ ቀጥሎ የመጣው ጀኔሬሽን ያን ያህል ሊያስቀጥሉ አልቻለምና እኛ በምንችለው መጠን ከዚህ በኋላ ባለው ነገር ላይ ይህንን በዓል በማስተዋወቅና ሰው የዚህም ባህል ትርጉም እስኪገባው ድረስ እኛ እንዳለንና በመዝሙር ማገልገል ነው የምንፈልገው። ያው ብዙ አመታችን ጨፍረናል፣ ግን ያው እንደዚህ ደመቅ አድርጎ ለመውጣት ደግሞ በዚህ አመት ነው የወጣት ማህበሩም የተሰባሰበ። አሁን ወደ አንድ አመት አስቆጥሯል እና አሁን የሆነ አላማ ነበረ እና በዛ ምክንያት ማህበሩ የተወሰነ ብር አውጥተን ልብሱን ተከራይተን ደመቅ አድርገን ለማክበር አስበን ወጣን። በዚህ አመት ለወጣቶች ማስተላለፍ የምፈልገው መልእክት ደስ የሚለው ወጣቶች ክርስቲያኖች ብዙ ጊዜ ማህበረሰብ ይሰባሰባሉ። ደብረ እንትን በዓል በሚሆንበት ሰዓት ለአመታዊ በዓል በየደብሩ እየሄዱ ወደ ርቅ ቦታም ገዳምም እየሄዱ ያከብራሉ። ደስ ይላል ይሄ። ግን አሁን ደግሞ ወጣቶች ናቸው በንብ መዘመር ይችላሉ። አሁን እንዲህ ደብረ ታቦርን እየወጡ እየዘመሩ ገቢ እየሰበሰቡ ለገጠር አካባቢ ያሉ ቤተ ክርስቲያኖች አሉ፣ አቅማቸው ያነሰ ጧፍ ሻማ እንኳን ማስገባት ያቃታቸው ገበሬ ያለበት አካባቢ የማይቀደስበት ቤተ ክርስቲያኖች እንኳን አሉ። አሁን እንደዚህ እየሰበሰቡ እነዚ አካባቢዎችን ቢረዱ አሪፍ ነው። ጥሩ እነሱ አሁን እነዚህ ሌሊት ሌሊት እየመጡ ንግስ በሚሆንበት ሳለ በየቦታው ይመጣሉ። ጥሩ ነው፣ ደስ ይላል። እነዛ ሁላ ተሰብስበው ደግሞ ወደ ከተማ እየወጡ በዓሉን ቢያከብሩ ጥሩ የመሰብሰብ አቅም አላቸው እና ይህን ማስተላለፍ እፈልጋለሁ። እንደኔ የምለው ከብዙ ነገር አንጻር ፈር ለቀን ወጥተናል። ካለባበስ ሊሆን ይችላል፣ ከብዙ ነገር አንጻር ግን ቢያንስ እነዛ ነገሮች አይደረጉ አይባልም። ከዘመኑ እኩል መራመር ነው ብሎ ስለሚታሰብ ነገር ግን ሁላችንም በሃይማኖታችን ጸንተን ሀገራችንን እንደምናያ ጸሎት የሚያስፈልጋት ሀገር ናት። ከምንም በላይ ደግሞ ጥፋት ላይ የሚያለው ምንም ላይ የሚገኝ ወጣቱ ነው እና ወጣቱን ሰብስቦ በማህበራት አደራጅቶ ለእንደዚህ አይነት በጎ ምግባር በመሰብሰብ ሲቀጥል ደግሞ ባህሉን በሚያወሳና ይሄ ትውፊት የሚባለውን ነገር የተቀባበልን የምናመጣበትን ነገር አስበን እያንዳንዱን ነገር በሚገባ ብልጥ ልጅ የያዘውን ይዞ ያለቅሳል ነው የሚባለውና ወጣት ልጅ ወጣት የሆነ ሰው በሙሉ ይህንን ነገር በሚያወሳና ሊነገር በሚችል ነገር የአበው የአባቶቻችንን ታሪክ ብናስቀጥል ላለሁ በዓልን ይሄ አሁን ለምሳሌ ብዙዎቻችን በቤተሰብ እንኳን መመልከት ትችላለሽ። አንድን በዓል ልናከብር ስንል እናት አባት ቤት ምናምን ተሰባስበን ነው የምንገናኘው። ይህ በዓል ደግሞ ከጥንት ጀምሮ የነበረ ኦልሬዲ ከጥምቀት ጋር እንኳን ያን ያህል ርቀት የሌለው የሶስት ቀን በዓል ነው እና ይህ በዓል አንድ እርስ በራስ ደብር ለደብሮች እንድንገናኝ ያደርገናል። ሲቀጥል ደግሞ ጀስ ቤተሰብ ለቤተሰብም እንዲጠያየቅ የሚያደርግ ነገር ነው። ሲቀጥል በደንብ በባህላችን የመጣ ሙልሙል የሚባል አንድ ትልቅ ባህል አለ። እናቶቻችን ይህንን ቀን ጠብቀው ሙልሙል ጋግረው እኛን ይጠብቁናል እና ይህ በጣም ትልቅ ሀገርና ባህልን የሚያዳብር ትልቅ በዓል ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች እንኳን አደረሳችሁ ማለት እንፈልጋለን። እንዲሁም ለደብራችን ወጣት ህብረት አገልጋዮች ለሆኑት ሁሉም
እንኳን አደረሳችሁ ማለት እንፈልጋለን። ለነዚህ ልጆች ቤተሰብም እንዲሁም እነዚህ ልጆች ራሳቸውን እንኳን አደረሳችሁ ማለት እንፈልጋለን። እናንተን ደግሞ ከልብ እናመሰግናለን።